አንድ ወንድ ሁልጊዜም አንቺን እንዲናፍቅሽ ትመኛለሽ። ነገር ግን ይህን እንዴት ማድረግ እንደምትችይ አታውቂ። እንደ ሴት ያንቺን የሆነው ወንድ ሁልጊዜም እንዲያስታውስሽ፣ ቴክስት እንዲጽፍልሽ፣ አንቺን መናፍቁን በተለያየ መንገድ እንዲያሳይ ትፈልጊያለሽ። ይህም ደግሞ ምንም ማለት አይደለም ያለ ነው። እያንዳንዷ ሴትም የኔ የምትለው ወንድ እንዲናፍቅ ትፈልጋለች። ነገር ግን እንዴት አድርጋ ይሄንን ማድረግ እንደምትችል አታውቅ። ይህንን ዘዴም ማውቃ ለመቻል የብዙ ሴቶች ችግር ነው። እሷ ባጠገቡ በሌለች ሰዓት የምር እንዲያስታውሳትና እሷን ብቻ እንዲያስብ የሚደረግበትን ዘዴ ብዙ ሴቶች አያውቁትም። ሆኖም ግን እንደዚያ የማድረጊያ ቀላል ዘዴ አለ። ብዙ ሰዎች ትንሽ መራራቅ የፍቅር ስሜትን ያጠናክራል ይላሉ። ነገር ግን በአሁኑ ዘመን እንዲሁ እንደሚታሰበው ቀላል ነገር አይደለም። በጣም መራራቅ ልብን ወደ ሌላ ሊያሸፍት ይችላል። ልክ ከአይን ይራቅ ከልብ ይርቃል እንደሚባለው ማለት ነው። ስለዚህም ታዲያ አብሮሽ ያልሆነን ሰው ወይም ደግሞ ለጥቂት ጊዜ በስራ ወይም በሌላ ምክንያት የራቀሽን ወይም የራቅሽውን ወንድ አንቺን ብቻ እንዲያስብ የምታደርጊው እንዴት ነው? ጊዜ መስጠት ወይም መራራቅ ሲባልስ የሚዋደዱ ሰዎች ስንት ጊዜ ነው መራራቅ ያለባቸው? ዋናው ነጥብ ገና ጀማሪ በፍቅር መንገድ ላይ የሄዳችሁ ቢሆንም ወይም ደግሞ ግንኙነት ጀምራችሁ በሆነ መንገድ ለጊዜው ተራርቃችሁ ያላችሁ ቢሆንም ወይም ደግሞ በቦታ ርቀት ምክንያት አብራችሁ ያልሆናችሁ ሰዎች ብትሆኑም መለያየትን ወይም መፋታትን አስወግዳችሁ ሁልጊዜም ከአንቺ ውጪ እንዳያስብ የምታደርጊባቸው መንገዶች አሉ። ዛሬ እነዚህ መንገዶች ምን ምን እንደሆኑ እናግርሻለን። ስለዚህም የትም ቦታ ብትሆኚ ልክ አጠገብሽ የሆነ ያህል እንዲሰማውና እንዲናፍቅሽ ማድረግ ትችያለሽ። መንገዶቹን በትክክልና በአግባቡ ተጠቀሚባቸው። እነዚህም መንገዶች የምትጠቀሚው ግን በቀላሉና ብዙ ጥረት በማይጠይቅ መንገድ መሆኑን ልብ በይ። አንደኛ፣ የተወሰነ ጊዜ ስጪው። ራስን የሚያዳምጥበትና ስለ ራሱ የሚያስብበት የተወሰነ ጊዜ ስጪው። ሁልጊዜም አጠገባት ሁኚ። የተወሰነ ጊዜ ለራሱ ፍላጎት፣ ለራሱ ጓደኞችና ራሱ ለሚፈልጋቸው ሰዎች ጊዜ እንዲሰጥ ፈቅጂለት። ይህ ጊዜ ስለ አንቺ የበለጠ እንዲያስብና እንዲናፍቅ ያደርጓል። ይህንን ጊዜ የምትሰጪው ታዲያ የተወሰነ ከተዋወቃችሁ ወይም ደግሞ ግንኙነት ውስጥ ከገባችሁ በኋላ መሆኑን ልብ ማለት ይገባሻል። ምክንያቱም ገና ያልተጀመረ ግንኙነትና በትውውቅ ላይ ያለ ከሆነ የማትፈልጊና ለግንኙነቱ ብዙም ፍላጎት እንደሌለሽ ያሳያል። በዚህም በዚያው ግንኙነታችሁ ሊቀዘቅዝ ይችላል። ሁለተኛ፣ የተሻለ ህይወት እንደምትኖር ያሳዩ። የሚያስደስትሽን ነገር አድርጊ። ፍላጎትሽንና ተሰጥኦሽን ፈልጊና አዳብሪ። ህይወትን የተሻለ ለማድረግ የራስሽን ጥረት አድርጊ። እንዲህ ጥረት ስታደርጊ ሲያይሽ እሱም ያንቺን ህይወት ለመቀላቀል ጉጉት ያደርበታል። ምን አይነት ጠንካራ ሴት እንደሆንሽም ይገምታል። በዚህም ጥረትሽን ለማድነቅ አብሮሽ ለማገዝና የበለጠ ወደ አንቺ ለመጠጋት ይጥራል። ነገሮችን የምታይበትን የምትሰሪበትንና ሁኔታዎችን ለመቀየር የምታደርጊውን ጥረት ያደንቃል። በዚህም ሁልጊዜ ከአንቺ ጋር ለመሆን የቅርብ ሰው ሆኖ አንቺን ለማገዝና አጠገቡ እንድትሆኚ ለማድረግ ይፈልጋል። ይህም የበለጠ ቅርርብንና መናፈቅን ያመጣል። ሶስተኛ፣ ብዙ ጊዜ አታገኝ። አብራችሁ ጊዜ ማሳለፍ ብትፈልጊም ሁልጊዜ አትገኝ ወይም ሁልጊዜ እሱ ጋር አትሄጂ። አንዳንድ ጊዜ ሌሎች ስራዎችና ቅድሚያ የምትሰጫቸው ጉዳዮች እንዳሉብሽ አስቢ። ይህም የበለጠ ለመነፋፈቅና ስትገናኙ የተሻለ እንድታወሩ ያደርጋችኋል። ሁልጊዜ የምታገኘው ወይም ደግሞ አብራችሁ የምትሆኑ ከሆነ ግን የመሰላቸት ነገር ይመጣል። ስለዚህም ሁልጊዜ የምታገኙ ከሆነ ይህንን ነገር ቀነስ ማድረግ ይኖርብሻል። አራተኛ፣ አብረሹ ስትሆኚ በደስታ ይሁን። ስትገናኙና አብራችሁ ስትሆኑ እያንዳንዷን ቅጽበት የማይረሳና አስደሳች ጊዜን አሳልፉባት። ይህችን ጊዜ በመሳቅ፣ የተለያዩ ጉዳዮችን በመካፈል፣ የተለያዩ ታሪኮችን በማውራትና አስደሳች ጊዜያትን በማሳለፍ አብረሹ ስትሆኚ አንቺን ለማግኘት የማይናፍቅበት ምንም ምክንያት አይኖርም። ብቻ ዋናው ነገር ስትገናኙ የምታስደስችው ሁኚ። ማንም ሰው አብሮ ጊዜ ሲያሳልፍ ያንን ሰው ይናፍቃል፣ ድጋሜ ለማግኘትም ይጥራል፣ እያንዳንዱን ቅጽበትም ያስታውሳል። አንቺም የፍቅር ጓደኛሽን እንዳይረሳሽ ማድረግ ትችያለሽ። አምስተኛ፣ ሁሉንም ነገር አትናገሪ። ምስጢር ማድረግን ልመጪ። ስለ ራስሽ በአንድ ጊዜ ሁሉንም ነገር አትናገሪ። በአንቺ ታሪክ የበለጠ እንዲጓጓ አድርጊ። ሁሉንም ነገር በአንድ ያውጥተሽ አትንገሪው። ሚስጥራዊ መሆንሽ እሱን የበለጠ ወደ አንቺ እንዲሳብና የበለጠ ስለ አንቺ እንዲጠይቅ ያደርገዋል።
በዚህም የምትነግሪውን እያንዳንዱን ታሪክ እስከ መጨረሻው ማወቅ ይፈልጋል። ይህም አንቺን እንዲያገኝ የበለጠ እንድትናፍቂ ያደርጋል። ሁሉም ሰው የሚያጓጓ ነገርን ይወዳል፣ መጨረሻውን ይናፍቃል። ስለሆነም አንድ የጀመርሽለትን ታሪክ እንድትጨርሽለት ሌላ ጊዜ ደግሞ የማግኘት እድሉ ከፍተኛ ነው። ስድስተኛ፣ ነገሮችን ድንገት የማድረግ ልማድ ይኑርሽ። ያልተቀዱና ድንገት እንቅስቃሴዎችን አድርጊ። ድንገት ያልተጠበቁ ነገሮችን አድርጊ። አንዳንድ ድንገትና የማይጠበቁ እንቅስቃሴዎች ወይም ድርጊቶች የማይረሱ ጊዜያትን እንድታሳልፉ ያደርጋችኋል። ድንገት ያልተጠበቀ ቦታ መሄድ፣ ድንገት የሆነ ስጦታ መስጠት ወይም ደግሞ ድንገት የማይጠበቀውን ነገር ማድረግ በሚከተለው ስለምታደርጊው ነገር እርግጠኛ ስለማይሆን የበለጠ እንዲጠብቅና እንዲጓጓ ያደርጋል። ካንቺ ጋር ቶሎ ቶሎ ለመገናኘት ወይም አንቺን ለማግኘት የበለጠ ጊዜ ይሰጣል። ሰባተኛ፣ የጀመርሽውን ሳትጨርሽለት ሂጂ። የሆነ በጣም የሚመስጥ ነገር ያወራችሁ ያለ በመሃል አቋርጠሽ ታዩ። የሆነ የሚያጓጓ ነገር ላይ አቋርጠሽ ሂጂ። እንዲህ ባለ ከፍተኛ ፍላጎት ባለበት ሰዓት ላይ ሲሆን ወይም ደግሞ ነገሩን ሳትጨርሽለት ስትሄጂ በሚቀጥለው ጊዜ አግኝቶሽ ያንን ታሪክ ለማስጨረስ በጣም ይፈልጋል። ይህም ሳይውቀው ካንቺ ጋር የበለጠ ቅርርብን ይፈጥርለታል። የተቋረጠውንም ነገር ለመጨረስ መቼ እንደሚያገኝሽ ይናፍቃል። ይህንን ስታደርጊ ታዲያ በጣም መሳጭ የሆነ ታሪክ ጀምረሽ መሆን ይኖርበታል። ስምንተኛ፣ የራስሽን ማንነት ጠብቂ። የራስሽ የሆኑ ፍላጎቶችሽንና አስተያየቶችሽን ጠብቂ። ለግንኙነት ስትይ የራስሽን ማጣት አቆሚ። ይህም ማለት በግንኙነት ውስጥ ስለሆንሽ ብቻ የራስሽን የሆኑ የግል ማንነቶችሽን አሳልፈሽ አትስጪ። ራስሽን ባለመለዋወጥሽና የቀድሞ ወጥና ልዩ ማንነትሽን መያዝሽ የበለጠ እንዲሳብ ያደርገዋል። አቋምሽን ባለመለዋወጥሽ ይህም ማለት የተለየ እንደሆንሽ አድርጎ እንዲያስብ ያደርገዋል። በዚህም ምክንያት ሊያጣሽ አይፈልግም፣ ሁልጊዜም ቢሆን ይናፍቃል። ዘጠነኛ፣ ቀለል ያልሽና ተጫዋች ሁኚ። ለቀልድ የሚያነሳሱ አንዳንድ ጨዋታዎች ትስስርን የበለጠ ያጠናክራሉ። እንዲህ አይነት ነገሮችን አንቺ ስትጀምሪያቸው ደግሞ በራስ መተማመን ያላትና ጨዋታ ወዳድ መሆንሽን ያሳያል። እንዲህ አይነት ግንኙነት ሲኖርሽ አንቺ ቀለል ያልሽና ብዙም የማታካብጂ ሴት እንደሆንሽ ያስባል። እንዲህ አይነቷን ሴት ደግሞ ሁሉም ሰው ይናፍቃታል። አስረኛ፣ እውነተኛ ደግነትሽን አሳይ። ሁልጊዜም ተንከባካቢና በሰዎች ቦታ ነገሮችን የምትደረጃ አይነት ሰው ሁኚ። ለሱ ደህንነት እውነተኛ ተቆርቋሪነትሽን ስታሳይ የበለጠ ወደ አንቺ ይሳባል። እውነተኛና ጥልቅ ስሜት እንዲኖረው ያደርጋል። አንቺ በሌለሽበት ሁሉ ስለ አንቺ እንዲያስብና አንቺን እንዲናፍቅ ያደርገዋል። በአጠቃላይ ከላይ የተቀሰናቸው አንድን ወንድ በቀላሉ እንዲናፍቅሽ ወይም ደግሞ ስለ አንቺ የበለጠ እንዲያስብ የምታደርጊባቸው ዋና ዋና መንገዶች ናቸው። እነዚህ መንገዶች ምንም አይነት ጉዳት የሌላቸውና ለበጎ ግንኙነት የሚጠቅሙ ናቸው። ሆኖም ግን በጥንቃቄና በብልሃት መተግበር ይኖርባቸዋል። ይህም ደግሞ ለውጤታማነታቸው በጣም ወሳኝ ነው። አስተያየታችሁን በኮሜንት ላይ አካፍሉ። በሌላ ቪዲዮ እስከምንገናኝ ሰላም።